በ12ኛ ክፍል ሀገር አቀፍ ፈተና ዝቅተኛ ውጤት መመዝገቡን ተከትሎ በቅርብ ዓመታት ተማሪዎች ዩኒቨርሲቲ ውስጥ የማካካሻ ትምህርት ወስደው ድጋሚ ፈተናውን እንዲወስዱ የሚደረግበት ስርዓት እየተተገበረ ይገኛል። በደብረ ብርሃን ዩኒቨርሲቲ የማካካሻ ትምህርቱን ተከታትለው በዚህ ዓመት ፈተናውን የሚወስዱ ተማሪዎች የተሻለ ውጤት ለማምጣት በአግባቡ እየተዘጋጁ እንደሆነ ገልጸዋል። ስንታየው ኃይሉ አነጋግሯቸዋል። የ12ኛ ክፍል ብሔራዊ ፈተናን የሚወስዱ ተማሪዎች ከጊዜ ወደ ጊዜ ዝቅተኛ ውጤት እያስመዘገቡ በመሆኑ ይህንን ውጤት ለማሻሻል የማካካሻ ትምህርት በዩኒቨርሲቲ ገብተው እንዲከታተሉ እየተደረገ ይገኛል። በደብረ ብርሃን ዩኒቨርሲቲ የሪሚዲያል ወይም የማካካሻ ትምህርት የሚከታተሉ ተማሪዎች በመምህራን ጥሩ እገዛ እየተደረገላቸው እንደሆነ ጠቅሰው ከሚሰጣቸው ትምህርት ጎን ለጎን ራሳቸውን ብቁ ለማድረግ የተለያዩ ተግባራትን እያከናወኑ እንደሚገኙ ተናግረዋል። በሪሚዲያሉ ያው እያጠናን ነው፣ ጊዜያችንን በአግባቡ ለመጠቀም እየሞከርን ነው። ያው የተማርነው ከ9 ጀምሮ እስከ 12 አስተማሪዎቹ በቻሉት አቅም እንደገና እየከለሱልን ነው። እኛም የተለያዩ ሪፈረንስ ቡኮችን እየተጠቀምን ሞጁልም እየተዘጋጁ አሉ፣ እነሱንም እየተጠቀምን ነው እና በዚህ መልኩ እየተረዳዳ ምናምን ዝግጅት ለማድረግ እየሞከርን ነው። እስካሁን የመምህራኑ እገዛ በጣም ጥሩ ነው። ከአለፉት ስህተቶቻችን እንድንማር ረድተውናል። የእኛም ዝግጅት የቻልነውን ያህል እያጠናን ያለ ነው። ሰብጀክቶቹም አሁን እየተጠናቀቁ ስለሆኑ የተቀሩት ሳምንታት የጥናት ናቸው። ዝግጅታችን አሪፍ ነው። ያው ከዩኒቨርሲቲውም ጋር በራሳችንም ካምና ጋር አንድ ላይ እያስኬድን ስለሆነ አሪፍ ነው ከሙላ በዩኒቨርሲቲው በመደበኛ 578 በማታ ፕሮግራም 435 ተማሪዎችን በመቀበል ለሁለተኛ ጊዜ የማካካሻ ትምህርት እየተሰጠ ይገኛል። በደብረ ብርሃን ዩኒቨርሲቲ የመጀመሪያ ዓመት ተማሪዎችና የሪሚዲያል ትምህርት አስተባባሪ የሆኑት ረዳት ፕሮፌሰር ወርቅ ወልዴ የማስተማር ስራውን ልምድ ባላቸው መምህራን እንዲማሩ ማድረግን ጨምሮ የተለያዩ ተግባራት እየተከናወኑ እንደሚገኙም ገልጸዋል። በዚህ ላይ በተጨማሪ አምና የተፈተኑ ተማሪዎች የሞዴል የወሰዱትን ጥያቄዎችን ተማሪዎች እንዲዘጋጁ ያንን አይቶ ለአሁኑ እንዲዘጋጁ ያንንም ፈተና ለነሱ ሰጥተን እሱንም እየሰሩ ይገኛሉ። በትምህርት ሚኒስቴር የተቀመጠውን አቅጣጫ በመከተል በተቋም ደረጃ የሚሰጠውን ከ30 የሚይዘውን ፈተና ተሰጥቶ መጠናቀቁን የገለጹት ረዳት ፕሮፌሰር ወርቁ በቀጣይ ከትምህርት ሚኒስቴር የሚሰጠውን ፈተና ሲወስዱ ውጤታማ እንዲሆኑ ለማስቻል ድጋፍና ክትትል እያደረጉ መሆኑንም ተናግረዋል። ትምህርት ሚኒስቴር በኩል የሚሰጥ ፈተና አለ። ከ70 የሚሰጥ ምዘና አለ። እሱ የሚሰጠው በሰኔ መጀመሪያዎች ሳምንት እንደሚሰጥ ትምህርት ሚኒስቴር ጋር ተነጋግረናል። ቀጥታ ትክክለኛው ቀን አልተነገረንም፣ ግን ያው መጀመሪያ ሳምንት እንደሚሰጥ ተነግሮን ለተማሪዎቹን ይሄን አዌር አድርገን ተማሪዎቹ ዝግጅት ላይ እኛም በዛው አቅጣጫ ክትትል እያደረገን እንዲዘጋጁ ተማሪዎች ሬዲ እንዲሆኑ በተወካዮቻቸው በየ15 ቀን እየተገናኘ ክትትሉን ስራ እየሰራን እንገኛለን። በአሁኑ ሰዓት የማካካሻ ትምህርትን የሚወስዱ ተማሪዎች የቀሩትን ጥቂት ጊዜያት በአግባቡ በመጠቀም የተሰጣቸውን ጊዜ ለትምህርት ብቻ በመዋል የተሻለ ውጤት ለማስመዝገብ እንዲሰሩም ረዳት ፕሮፌሰሩ ጥሪ አቅርበዋል።